ስላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት እዩት ተመልከቱት የሰማዩን የስላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት እዩት ተመልከቱት የሰማዩ የስላሴን መንበር ቅዱሳን ከበውት እያሸበሸቡት የሰማይ መላእክት ከላተ ሰማይ ቅዱስ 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 ሲሉ የልዩ ታምር ሊያዩ የታደሉ በጽድቅ ስራቸው በምድር ይታያሉ የስላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት እዩት ተመልከቱት የሰማዩን አባት የቅዱሳን ህብረት የቅዱሳን ሀገር ሲያወድ ሲሞራል የስላሴን ክብር ጽድቅና ርራዬ የተሞላ ሰማይ እግዚአብሔር ያድለን በትንሣኤ እንድናይ እግዚአብሔር ያድለን በትንሣኤ እንድናይ እግዚአብሔር ያድለን በትንሣኤ እንድናይ የስላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት እዩት ተመልከቱት የሰማዩን አባት የስላሴን መንበር ቅዱሳን ከበውት እያሸበሸቡ በሰማይ መላእክት ካህናተ ሰማይ ቅዱስ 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 ሲሉ የልዩ ታምር ሊያዩ የታደሉ በጽድቅ ስራቸው በምድር ይታያሉ በጽድቅ ስራቸው በምድር ይታያሉ የስላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት